እኛንን እኛ ዛሬዎች ባጭሩ የተቀጩ ሩቅ መንገደኞች 30 ህልመኞች 30 ተስፈኞች 30 ወጣቶች ሀገር እንደሌለው በሰው ሀገር ምድር ሲቀላ አንገታቸው ወገን እንደሌለው ከሰው ሀገር ባህር ሲቀየጥ ደማቸው በሀገር ብጭ ብለን ከዓለም ጋር እያየን ከሬት የመረረ ከቋጥኝ የሚከብድ ከቶን የሚያቃጥል ከብራቅ የሚያረድ ሀገር ያህል መርዶ በሰንበት አመሻሽ በሀገር የተሸከም በገዛ ሞታችን እዚህም የተቀመጥ ካሳለፍነው ህይወት ካለፈው መከራ መማር የተሳነን ደመና ወራሾች የሞትነውም እኛ ያለነውም እኛ ከፋዩም ተቀባይ እኛውን ባለዶች እኛውንን ከቅጣትም ቅጣት ከመርገምትም መርገምት የገዛ አንገታችን በስለት ሲቀላ የገዛ ደማችን ባህሩን ሲያቀላ የራሳችን ሞት ቆሞ መመልከቱ ምን ያህል ነው ፍሙ? ምን ያህል ይጠብሳል ሰቆቃው ሰዓቱ? ምን ያህል ነው ሸክሙ? ምን ያህል ይደፍቃል መከራው ክብደቱ? ምን ያህል ይጠልቃል? ምን ያህል ይሰማል መጠቃት ስለቱ? ሐዘን ነው? ቁጣ ነው? ቁጭት ነው? ጸጸት ነው? ምንድን ነው መጠሪያው? ምንድን ነው ስሜቱ? እውን ይህን መዓት ይህን የእኛን መቅሰፍት ቋንቋዎች በቃላት ችለው ይገልጹታል? እውን ይህን ስቃይ ይህንን ሰቆቃ እናትና ሀገር ሸክሙን ይችሉታል? እኛው ነን፣ እኛው ነን ለዚህ ክፉታችን፣ ለዚህ መርገምታችን፣ ለዓለም ለፈጣሪ አልፈታ ላለው እንቆቅልሻችን መነሻም መድረሻም ጥያቄዎች እኛ፣ መልሶችም እኛው ነን። እኛውን የገፋን እኛውን የከፋን እኛውን ያጠፋን እኛውን የጠፋን ከዘመን ጋር አብሮ መዘመን ተስኖን ሰፊ ሀገር ይዘን በሐሳብ እየጠበብን በፍቅር ተሳስቦ አብሮ መራመዱ አቀበት የሆነን ቂም እየቆነጠርን ቂም እየመነዘርን በዛሬ መንጋጋ የትናንቱን ድርቆሽ የምናመነዥክ በዛሬ ምድጃ የትናንቱን አመድ ታቅፈን የምንሞቅ በአንድ ላይ ከመጓዝ በየፊና ሩጫ አረፋ የምንደፍቅ እኛው ነን። እኛው ነን ከእምነት የተፋታን ከፈጣሪ የራቅን እኛው ተጋፊዎች፣ እኛው ተገፊዎች፣ እኛው አሳዳጆች፣ እኛው ተሳዳጆች። ካሳለፍነው ህይወት ካለፍነው መከራ መማር የተሳነን ደመና ወራሾች እኛው ነን። እኛው ነን እኛ የዛሬዎች የነገ የታሪክ የአገር ባለዳዎች እኛው ነን። በንፍገት በስስት በስግብግብ መዳፍ ከድሆች ጉሮሮ ካፋቸው መንጭቀን ሌሎችን ረግጠን ሌሎችን ጨፍልቀን በሌሎቹ ጀርባ በሌሎች ጫንቃ ላይ ወደ ላይ መሳቡ ቅንጣት የማይጨንቀን በማስመሰል ጥበብ በአድርባይ አንደበት በሸፍጥ የሰለጠን ከብዙዎች ድርሻ ተሻምተን ተናጥቀን ለአንድ ለራሳችን በወርቅ ላይ አልማዝ በህንፃ ላይ ህንፃ ስንቆልል ስንከምር የማይሰቀጥጠን የመንፈስ ድዌዎች፣ የንዋይ ምርኮኞች፣ የወንበር ሱሰኞች፣ የሆድ አምላኪዎች፣ ከሰውነት ወርደን በነፍስ የኮሰመን የስጋ ብኩኖች፣ በራሳችን ኃጢአት የራሳችን ሲኦል እኛው ነን። መርገምቶች እኛው ነን። በዚህ ሁሉ ግና መቼም ቢሆን መቼ ሰው ይሞታል እንጂ ተስፋ አይሞትምና በመንገድ የቀሩት የወጣቶቻችን ባጭር የተቀጨው ሐሳብ ምኞታቸው ተስፋ አለን። ተስፋቸው በአገራቸው አፈር በታናሾቻቸው ነገ ውብ ይሆናል፣ ለምልሞ ይጸድቃል በዛሬው ደማቸው። ዛሬ የመከነው ውጥን ርያቸው በጊዜና በአገር ነገውን ይሆናል፣ ይፈታል ህልማቸው። ይህ ነው መጽናኛችን፣ ይህ ነው መጽናኛቸው።